ይህን ሳትከበት ቢሆን ብላችሁ እንዳትናደዱ። ሰላም አለይኩም ያጀማ። የማይቀር ጉዳይ ድርጊቱ ይፈጸማል፣ አይቀርም ኢንሻአላህ፣ ምክንያቱም እየሄደም ስለሆነ ማለት ነው። ምናልባት ግን አንተ ወይም አንቺ ተዘናግታችሁ ድርጊቱ ካለቀ በኋላ ቁጭት እንዳይሰማችሁ፣ እሱ ምንድን ነው? ለሳዛችን ሰዛ ቡሃይደር የዳዋ ማስኬጃ መኪና ይገዛለት በሚል ብዙ ሰው እየተሳተፈ ነው ያለው። ወላሂ አንድ ብር ያስገባ ሰው አለ። ምናልባት ከዚህ በላይ ቢኖረኝ ብዙ አስገባለሁ፣ ብሬ ውስጥ ያለችው ግን አንድ ብር ከ85 ሳንቲም ነች በማለት አካውንት ውስጥ አንድ ብር ያስገባ ሰው ሰምተናል። እናንተ ስንትና ስንት ብር ኖሯችሁ እንኳን አንድ ብር እንኳን ማስገባት ያቃታችሁ ሰዎች እንዳይቆጫችሁ፣ መኪናው መገዛቱ አይቀርም። መኪናው ከተገዛ በኋላ እንዳይቆጫችሁ፣ አሁንም አልረፈደም። በኡስታዝ ሳዲቅ መሐመድ አህመድ አካውንት ላይ አስገቡ የሚመለከታችሁ። ብዙ ጊዜ እንግዲህ ኡስታዝ በዚህ በአላባ አካባቢ እንቅስቃሴ የሚታዩት ወደ ተለያዩ ሀገራት እና ሙሉ ኢትዮጵያን የመሸፈኑ እንቅስቃሴ ምን ያህል ያ ከአቅም ጋራ ነው? ንያው ቢኖርም ከአቅም ጋር የሚሆን ነው። እኔ በግሌ ነው የምንቀሳቀሰው፣ በድርጅት ውስጥ አይደለሁም ያለሁት ወይ የራሴ ተቋም የለኝም። ነገር ግን ለዳዕዋ በተጠራሁበት ቦታ እየሄድኩኝ አስተምራለሁ። ይሄኛውን ክልል ግን የፈለግኩበት ደቡብን ምንድን ነው፣ አንደኛ የአክፍሮት ኃይላት የበዙበት ሙስሊሙም እንደዚሁ ደግሞ ብዙ አስተማሪ የሌለበት ቦታ በመሆኑ ነው። ከተማዎች ላይ ብዙ ኡስታዞች ይኖራሉ፣ አስተማሪዎች ይኖራሉ። አታ የመስጅድ የመድረሳ እጥረት እንኳ ቢኖር አህል ኸይሮች አሉ። ወደዚህ ቦታ ግን ዞር ብሎ የሚያይ ሰው በብዛት የለም። ስለዚህ ቢያንስ ለዳዕዋ በመጣሁበት የማያቸው ነገሮች ውስጤንን ስለነኩኝ ቢያንስ አቅሜ በቻለ መጠን ከጎን የሚተባበር አህልል ኸይርም ከተገኘ በዛው ጎን ለጎን መስጂድና መድረሳ ለማሰራት ኡስታዞችንም ለመቅጠር ጥረት ማድረግ እንዳለብኝ ስላመንኩ ይሄን አካባቢ ነው የመረጥኩት ማለት ነው። በዛ ሰበብ እንግዲህ አሁን መስጂድና መድረሳዎች በተለያዩ ቦታዎች ሲገነቡ እናያለን። እነዚህ መስጂድና መድረሳዎች ሲገነቡ እንግዲህ መድረሳዎች ውስጥ አካባቢ ኡስታዞች መጥተናለን። እነዚህ ኡስታዞች ቀጣይነት እንዲኖረው ብዙ ጊዜ ስሜት እዚህ በግለት የመስራት እና ከዛ በኋላ የመጥፋት የመቀዛቀዝ ነገር አለ። በትክክል እሱን በቀጣይነት ቀጣይ እንዲኖረው አድርጎ የሚሄድ ላይ ምን አይነት ቴክኒክ ነው የተጠቀማቸው? እኔ እንደውም ከመስጊዱና ከመድረሳው በላይ ኡስታዞች ላይ መስራቱ ላይ ነው ፎከስ የማደርገው። ጀዛከላህ ጀዛከላህ ጀዛከላህ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን አመሻችሁ፣ እንደምን ዋላችሁ። ያው የወንድማችን ኡስታዝ አቡ ሀይደርን ጉዳይ ያው የተወሰነ ወንድሞች ጀምረው ከዳር ማድረስ አለብን በሚል ንያ እኔም ለመሳተፍ እየሞከርኩ ነው። እናንተም እንድትሳተፉ ስቀሰቀስ ነበረ ዛሬ ኢንሻላህ። ያው እንግዲህ አንዳንድ ጊዜ በዳዋ ሂደት ላይ ያሉ ሰዎችን ሚናቸውን እንዲወጡ እኛን ወክለው ፉል ታይም ስራ እንዲሰሩ እንደምንፈልገው አላህም እንደዚህ አይነት ሙሉ ሂደታቸው ለዳዋ የሰጡ ሰዎች መኖር አለባቸው ብሎ ቁርአን ላይ ወልተቁ ሚንኩም መቱ የዱን ኢለል ኸይሪ ወያምሩነ ቢልማዕሩፍ ወየንሁነ ዐኒል ሙንከሪ ወኡላኢከ ሁሙል ሙፍሊሑን እንዳለው ከእናንተ ውስጥ በዳዋ የተሰማሩ ቡድኖች፣ ጀማዎች መኖር አለባቸው። ወደ መልካም የሚጠሩ ከመጥፎ የሚከለክሉ እንደነዚህ አይነት ሰዎች ያው ፈላህ የሚወጡ ናቸው ይለናል። እና ኡስታዝ አቡ ሀይደር ያው በቅርበትም እንደሚያውቀው ሰው በዳዋ ሂደት ላይ በተለይ በሱ ፊልድ ላይ ወላሂ ያው ማጋነን አይሆንብኝና ምናልባትም ያው በሱ ዘርፍ ላይ እሱን ያክል ጊዜውን ጉልበቱን ሰጥቶ ስፔሻላይዝ ያደረገና በዲን ላይ የሚነሱ ሹብሃዎችን በጥልቀት የሚያውቅ ሁለት ሰውም አለ ብዬ ለመናገር ይቸግረኛል። ሁለት ሰው ነው የምለው እንደ ኢትዮጵያ ሙስሊም ማለት ነው። እና በተለያዩ ጉዳዮች ላይ ካደረግናቸው ዲስከሽኖች እና ከማያቸው ነገሮች ተነስቼ ከሚያደርጋቸው ነገሮች ተነስቼ ማለት ነው ይህ ወንድም ዳዕዋ እንዲያደርግ አንዴ እዚህ ቦታ ችግር አለ ሲባል ና እዛ ቦታ እንዲህ አለ ሲባል ና እየተባለ ይፈለጋል። ግን እንዴት ነው የሚመጣው? እንዴት ነው የሚንቀሳቀሰው? ለምንፈልገው ሌላው ህይወት ምናምኑ ይቅር፣ ለሚያደርገው የዳዋ ሂደት ለሚንቀሳቀሰው ብለን አለማየት የሁላችንም ክፍተት ነው።
صادق بقول لسب استاذ ابو هيدر بقول لنورو لما نور طيننت الله ستوتال انقساكسو يا قطوال يالكواچو ادلم لذيهم بيون ممتيق تغبي ايدلم جن دعوه اندي ادرغ يفلكن كوليج كفتن تقام كفتن سبيشالايز ادرغو بزو يسون مسل سوت اندي تكالن يمن فازيليتي امولتن يمن نساتو سو نبره ብቻ በተከሉ ካሉብን ክፍተቶች የተነሳ ለሌላው ቢቀር እንኳን ለኡስታዝ አቡ ሀይደር ፐብሊክሊ እንዲወጡ መጠየቁ ባንድ በኩል አይብ ነው ነውር ነው ግን ያለው ደሞ ሪያሊቲ ይሄ ነውና በተለያየ ዘርፎች ያው ሁላችንም ሞልቶልንም ይሁን ሳይሞላልን የራሳችንን ነገሮች መስመር ለማስያዝ ትርቲብ ለማስያዝ ጥረት እናደርጋለን ልክ እንደዛው በዘርፉ ብቻኛ በሚባል ደረጃ ሃይሊ ስፔሻላይዝ ያደረገ ወንድማችን እንዴት ነው ብለን ዓለም ጠየቃችን ያሳዝናል ካንዶ ሮፊት እንደምታውቁት ጃፓን ነበርኩኝና በጣም ስሜትን ተሽከደረው ነገሮች መሃል በጃፓን ሙስሊሞች 0.5% ናቸው 0.5% ማለት ከ125 ሚሊዮን ህዝብ ውስጥ ኦልሞስት 500 ሺህ ደርሳሉ ተብሎ ይገመታሉ የሙስሊሞቹ በቁጥር ያላቸው 300 ምናምን ሺህ ነው ይሄን ህዝብ ወስደንስ ናይ ኦልሞስት 180 ምናምን አካባቢ መስጊዶች አሏቸው እነዚህን መስጊዶች በዋናነት አብዛኛውን የሚደግሙ ፈንድ የሚያደርጉ ፈንድ ከማድረግም አልፎ በየወሩ አንድ ቀን ለጎዳና ተዳዳሪዎች ገንዘብ በማዋጣት አስቤዛ የሚሰጡ ልክ እንደ ባቡል ኸይር ደግሞ በየጊዜው ከሁለት ቀን አንድ ቀን ችግረኞችን የሚያበሉ ተቋምንም የጀጎብኝቼ ነበር እንዳጋጣሚ እኔ በሄድኩበት ምሽት ነበረ ይህንን ስራ ሲሰሩ ያየሁት ማለት ነው እና የአላህ ነገር ሆኖ አብዛኛውን ይህን ኸይር ስራቸውን የሆነ ሀገር ያለ ድርጅት ወይንም ተቋም ወይንም አጠቃላይ ህዝቡ ኮንትሪቢዩት አድርጎ አይደለም ሰላሳ የሚሆኑ ነጋዴዎች አላህ ገንዘብ ይሰጣቸው ራሳቸውን አደራጅተው የዲኑን ኃላፊነት የዳዋውን ኃላፊነት እኛንን የምንወጣው ብለው በርደኑን ተሸክመው የዲን ስራ ላይ በርትተው ይሰራሉ በዚህ ሂደት ውስጥ እንደምታውቁት እንግዲህ ማይኖሪቲ መሆን ከዛም አልፎ ደግሞ ጥቂት ሰዎች የሀገርን ኡማ በርደን 30 ሰው በትከሻው ላይ የኔ ኃላፊነት ነው ብሎ ተደራጅቶ ገንዘብ ኮንትሪቢዩት አድርጎ ከሚሰራው ስራ በዚህ መልኩ ኃላፊነት መውሰድ ትልቅ መሰጠት ነው ትልቅ ኢንካሬጅ የሚደረግ ነገር ነው እኛስ ነጋዴዎቻችን እኛስ የነሱን ምብዛን አላህ ከገንዘብ የሰጠን ሰዎች ለመሰል ነገር ምን ያህል ኮንትሪቢዩት አድርገናል የሚለውን ማየት ተገቢ ነው እኔ ለኡስታዝ አቡ ሀይደር መኪና ለመግዛት አይደለም እየጠየቅኳቸው ያለው መኪና ባንድም ይሁን በሌላ አጣጫ ዛሬ ምሽት ዛሬ ይሄን በሚናገርበት ሰዓት ይሄን መልእክት ያያያችሁኝ እየሰማችሁኝ ያላችሁ ያንዳንዳችሁ አቅማችሁን ያህል ኮንትሪቢዩት ካደረጋችሁ ዛሬ ከነገ ጧት ከሶብሂ በፊት ይሄ መልእክት ያነበበ ሁሉ የሚችለውን ኮንትሪቢዩት ካደረገ የመኪናውን ጉዳይ እንቋጫለን በጣም ትልቅ ነገር አይደለም ትንሽ ነው ልክ ነው የገንዘብ ቫልዩ ወርደዋል የመግዛት አቅም ጅግም ወረዱን አውቃለሁ የመኪና ዋጋም በተለያዩ ምክንያቶች ከፍ ማለት ነው አውቃለሁ ቢሆንም ግን ከትላልቆቹ ነጋዴዎች ይልቅ እንደዚሁ በትናንሹ የምንጠይቃቸው ሰዎች ይህን ኮንትሪቢዩት አድርገው እናሳካለን የሚል ሙሉ እምነት አለኝ በዚህ ለምንም ሸክ የለኝም ግን ይህ ብቻ በቂ አይደለም ራሱ የሚሰራበትን ድርጅት ነገር አቋቁመን የሚያስፈልገውን ነገር ሞልተንለት የእሱን መሰል ሰዎችን እንዲያፈራ የሆነ ወደ ተቋም ብናሳደገው የሚል ሀሳብ ነው ያለኝ ይህንንም እውን ለማድረግ ይህን ያያችሁ ሁላችሁም ከዛሬ ምሽትም ጀምሮ እንሻላ ነገ ቀኑንም ብሎ በምትችሉት ሁሉ ዘመቻውን ተቀላቀሉ አካባቢያችሁ ያሉ ሰዎችን አነቃቁ ከዚህ በፊትም አስተዋጽኦ ያደረጋችሁም በተሻለ መልኩ ቀጥሉበት እናሳካዋለን የሚል እምነት አለኝ እዚህ ላይ አንድ ማንሳት የፈለኩት ምንድን ነው እንግዲህ አንዳንድ ጊዜ የጥቂት ሰዎች ስራ ምን ያህል የሀገርን ኢሜጅ የሀገርን በርደን ተሸክሞ እንዳሉ ቅድም የጠቀስኩላችሁ የ30
የጃፓን ውስጥ ያሉ ሙስሊም ነጋዴዎች የሰሩትን ስራ እንደ ጥሩ መነሻ እንድናየው ነው። በዚህ ስራ ላይ የተሰማራ ወንድማችን እንደነገረን ጃፓን በሄድኩበት የዛሬ ወር አካባቢ እንደገለጸልኝ ይህ ወንድማችን ምንድን ያለኝ ከሴፕቴምበር 11 በኋላ ልክ ዓለም ላይ የተፈጠሩ እስላሞፎቢያ በስፋት እንዳለው ጃፓንም ከማይኖሪቲነታቸው ጋር ይሄ ስሜት በጣም ከፍ ብሎ ስለነበረ ትንሽ ችግር ውስጥ እንደነበሩ ጠቀሰልኝና በኋላ ላይ 2005 አካባቢ የካርቶን የዴንማርክ ካርቶን ኢሹ ተፈጥሮ ከዛ ጋር የተያያዙ ነገሮች በተፈጠሩበትም ጊዜ የተለያዩ ሀገሮች ላይ ሰልፍ ሲወጣ እኛ ሰልፍ አንወጣም፣ እኛ ማድረግ ያለብን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲራ የእሳቸውን ታሪክና ማንነት ስብዕናቸውን አክላቃቸውን ኮንፈረንስ አዘጋጅተን አመታዊ የሲራ ኮንፈረንስ እዛ ላይ መንገደኛውን ሁሉ ህዝቡን ጠርተን እናስተዋውቃለን ነቢያችንን ሰለላሁ ዐለይሂ ወሰለም የሚል እቅድ ይዞና በተለያዩ ሚዲያዎች ለማስተዋወቅ ይሞክራሉ። ሚዲያዎችም እምቢ አሏቸው ለማስተዋወቅ ማለት ነው፣ ገንዘብ ተከፍሎ አንደኛው ሚዲያ ብቻ $8,500 እንዲከፈል ጠይቆ በዚህ መሰረት ለማስተዋወቅ ጋዜጣ ላይ ነው የጋዜጣ የውስጥ ገጽ የሩብ ግማሽ ለማስተዋወቅ $8,500 ጠየቃቸው። ይሁን ብለው ይህንን ገንዘብ ለመክፈል ተስማሙ፣ ከፈሉም። ልክ በእለቱ ጋዜጣው ይወጣል ብለው ሲጠብቁ ሳይወጣ ቀረ። ምን ነው ብለው ሲጠይቁ ሶሪ እናዝናለን፣ ልናወጣላችሁ አንችልም፣ ብራችሁን ኑና ውሰዱ ተባሉ። በዚህ ሁኔታ እንግዲህ ዝም ብለው ማስታወቂያ መስራት ባይችሉም በጋዜጣ ፕሮግራማቸውን አስተዋውቀው በየመስጂዱና ባላቸው ኔትወርክ ስራቸውን ጀመሩ። በዚህ መልኩ እያደረጉ ቆዩ። የአላህ ነገር ሆኖ 2011 ላይ እንደምታውቁት ሱናሜ ጃፓንና አካባቢውን በከፍተኛ ሁኔታ አጥቅቶ ነበር። በዚህ ጊዜ እነዚህ 30 ነጋዴዎች ከገንዘቦቻቸው ከትርፎቻቸው እያዋጡ እርዳታ ይሰበስባሉ፣ ይሰጣሉ። እና ሀገራዊ ሱናሜ ሲፈጠር ኢሚዲየትሊ በፍጥነት ሄደው የደረሱት ለተጎዱት ሙስሊሞቹ ናቸው። ሙስሊሞቹ ተጎድተው ለተጎዳው ህዝብ የተጎዱት ሙስሊሞች አይደሉም፣ በዋናነት እነሱ ሄደው የሰጧቸው። ግን ቀድመው የደረሱት ከመንግስትም በፊት ከአደጋና መከላከል በፊት ከመንግስት ሰራዊት በፊት ከተለያዩ ሃይማኖት ተቋማት በፊት ሙስሊሞች ነበሩ የደረሱት። ግን ሙስሊሞቹ ሚዲያም ስለሌላቸው እነሱን ጉዳይ የሚዘግብ ስለሌለ ብዙም ትኩረት ሳያገኝ ጉዳዩ አለፈ። በኋላ ላይ ክስተቱ ካለፈና ብዙ ሰዎች ከሞቱ ውድመቱ እንትን ካለ በኋላ ከተለያዩ ዩኒቨርሲቲዎች ጥናት የሚያደርጉ ሰዎች መጥተው ያጠናሉ። አደጋው እንዴት ነው የደረሰው? ምን ያህል ጉዳት አደረሰ? ህዝቡን ህይወት የማዳን ሂደቱ ምን ይመስል ነበረ? በዚህ ረገድ ላይ የመንግስት ሚና ምን ነበረ? የተለያዩ ተቋማት ሚና ምን ነበረ? የሚለውን ሲያጠኑ ጥናት አጥኚዎቹ ከተለያየ ዩኒቨርሲቲ የመጡ ፕሮፌሰሮቹ ጉዳት የደረሰባቸውን ሰዎች ሲጠይቁ መጀመሪያ መጥቶ እርዳታ የሰጣችሁ ማን ነው የሚል ጥያቄ ቀረበ። በዚህ ጊዜ ሙስሊሞች ናቸው የሚል መለሱ። ይሄ ለፕሮፌሰሮቹ ሾኪንግ ነበር። ማለት ያላሰቡት ያልሰሙት፣ ሚዲያ ላይ ያልተዘገበ፣ በተለያየ መልኩ ወሬው ያልተሰማ፣ ግን ከማንም በፊት ቀድመው የደረሱ ግን ይታይልን ይሰማልን ብለው ፐብሊሳይዝ ያላደረጉ ሚዲያም እድል ስለሌላቸውም ጭምር እነዚህ ናቸውና፣ በዚህ ጊዜ ፕሮፌሰሮቹ ወደ መስጂዶቹ መጥተው እናመሰግናለን አሉ ሙስሊሞቹ። እናንተ የሰራችሁት ስራ እንደ ቀላል የሚታይ አይደለም። ለጃፓን እንደ ሀገር ተቻችሎ ለመኖር ለአብሮነት የሃይማኖት ወገናችሁ ያልሆነ የኔ ዘር የኔ ምናምን ሳይባል እንደ ሰው እንደ ጃፓን ዜጋ በዚህ ደረጃ ኮንትሪቢዩት ማድረጋችሁ ትልቅ ነገር ነው ብለው መጥተው መስጊድ ላይ አመሰገኑ ማለት ነው ጥናት አጥኚዎቹ። በኋላ ላይ ይህንን አጀንዳ ይዘው እንዲህ ኸይር ስራ እየሰሩ ሰዎች ለምንድን ነው የነሱ ስራ በሚዲያ ያልወጣው? ለምንድን ነው በተለያየ መልኩ ሀገራዊ የዚህ ክስተት እኛ ሄደን እስክናጠና ድረስ በዚህ ጉዳይ ውስጥ የለም? ለምን ብለው ሚዲያ ላይ ወጥተው አጀንዳ ያነሱ እና ይህ አጀንዳ ከፍተኛ ክርክር ፈጠረ። ለምን ሚዲያዎች ነፃ ሆነው አልዘገቡትም? ለምን እኛ ሄደን እስክናጠናና ሰዎቹ እስኪነግሩን ድረስ ለምን ተጠበቀ? የሚል ነፃ ሰዎች ነበሩ እና ጥናተኞቹ አጀንዳውን የሚዲያ አጀንዳ አደረጉ፣ መወያያ ሆነ። መጨረሻ ላይ በመንግስት በትምህርት ሚኒስቴር አማካኝነት ጃፓን ሀገር ውስጥ የስምንተኛ ክፍል ሶሻል ስተዲ ትምህርት መጽሐፍ ላይ ይሄ የሙስሊሞች ታሪክ ከነ ፎቶግራፍ ጭምር ገባ ማለት ነው። ሙስሊሞች ሃይማኖት ሳያዩ ዘር ሳያዩ
ሄደው ለተጎዱ ሰዎች ከማንም በፊት ቀድሞ መድረሳቸው እንደ ሀገር አብሮ ለመኖር ለመቻቻል ሂማኒቲን በማስቀደም ደረጃ ትልቅ አርአያ የሚሆኑ ናቸው ተብለው መጀመሪያ እርዳታ ይዘው ሄዱ ሙስሊሞች ፎቶግራፍ ጭምር ተያይዞ የስምንተኛ ክፍል የጃፓን ሀገር ሶሻል ስተዲ ውስጥ እንደገባ በፎቶግራፍ ጭምር እዛ አብሮኝ የነበረ ሀሩን ቁረሺ የሚባል በዚህ ኸይር ስራ ላይ የተሰማራ ወንድም ነገረኝ ማለት ነው። እና እንደ አንድ ብል ቆም ብለን ስናይ እነሱ ለመርዳት ለማስተባበር የሚችሉትን ኮንትሪቢዩት አድርገዋል። ግን አላህ ደግሞ በሌላ መልኩ ጉዳያቸው ትልቅ ደረጃ ሄደው የነበረው ኔጌቲቭ ኢሜጅ የነበረው የስም መጠልሸት የእነሱ ማንነትን አለመቀበል አንዳንድ ሚዲያዎች ጠላትነት የነበረውን በዚህ መልኩ እያንዳንዱ ጃፓናዊ በትምህርት ቤት እንዲማር እድሉን ሰጠና ዛሬ የሚሰሯቸው ኸይር ስራዎች በሚዲያ ዘገባ ይሰጣቸዋል። ትንሽም ነገር ሲሰሩ እኔ እንደነገርኳችሁም እርዳታ እየሰጡ እያለ ነው ቦታው ላይ ሄጄ ያየሁት እና ሚዲያም ቆሞ ሲዘግብ ነበር። በዚህ ደረጃ 30 ሰዎች የሀገርን የዳዋ ሂደት ገንዘባቸውን አስተባብረው የሚሰሩትን ስራ አላህ በረካ አድርጎበት ይሄው መስጂዶችን 180 መስጂድ ይደጉማሉ፣ መስጂድ ይሰራሉ። ጃፓን ሀገር ቀላል ነገር አይደለም። አንደኛ መሬት ውድ ነው። ለምን መሬት 70% የሀገሪቷ መሬት በተራራ የተከበበ ነው። አብዛኛው ተራራ ወንዝና እንትን ነው። ከዛ የተረፈችዋ ትንሽ ስለሆነች 125 ሚሊዮንም ህዝብ ስላላቸው በቀላሉ እንትን አይደለችም። እና ልክ ነው፣ መስጂዶቻቸው ትናንሾች ናቸው። ቢሆንም ግን 30 ሰው አኺራ አለብኝ ብሎ ማንም ሳያስገደደው ከግል ገንዘቡ ላይ አዋጥቶ የሆነ ነገር ላይ ማዋል አለብኝ ብሎ በዚህ ደረጃ ኮንትሪቢዩት የማድረግን እድል አላህ ሱብሃነሁ ወተዓላ ለእነዚህ ሰዎች ሲወፍቅ፣ እነዚህ ሰዎች ደግሞ ገንዘብን ብቻ ሳይሆን መሰጠትንም አላህ ሲሰጣቸው ያንንም ደግሞ የስራቸውንም ፍሬ በዚህ መልኩ የማየት እድል ሲያገኙ እኔ አንተ እያንዳንዳችን መጠኑ ይብዛ የሚነስም ሁላችንም በልተን እናድራለን፣ ሁላችንም የሆነ ነገር አለብን አኺራ የምንል ሰዎች ነን፣ ለዲናችን ኮንትሪቢዩት እናደርጋለን ብለን የምናስብ ሰዎች ነን። እና ከዚህ አንጻር ቆም ብለን እስቲ ምን ኮንትሪቢዩት አደረግኩ? መብዛት ማነሱ አይደለም። አንዳንድ ጊዜ ትንሽ ልትሆን ትችላለች፣ ግን አላህ ዘንድ ትልቅ ናት። ትልቅ ከሰጠው ሊበልጥ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሀዲስ ላይ ሰበቀ ዲርሃሙን አልፍ ዲርሃምን ብለው ዘግበዋል። አንድ ዲርሃም ወይንም አንድ ብር 100 ሺህ ብርን ወይንም 1 ሺህ ብርን በለጠ አሉ። እንዴት ነው የአላህ መልእክተኛ ይሄ ሆነው ብለው ጠየቋቸው። ሲጠየቋቸው ምን ብለው መለሱ? አንድ ሰው 2 ዲርሃም ነበረው፣ 2 ብር ነበረው። አንዷን ብር አውጥተው ለአላህ ብሎ ሰጠ። ሌላኛው ደግሞ 100 ሺህ ሰጠ። ግን 100 ሺህ የሰጠው ከሚሊዮኖች መሀል ነው። በፐርሰንት ስናይ የዚህኛው ሰው የግማሹን የሰጠው፣ 2 አለው አንዱን ሰጠ፣ 50% ሀብቱን የሰጠው። መጠኑ አይደለም፣ አማውንቱ ምን ያህል ነው ሌላ ጉዳይ ነው። ግን ያለውን ነው የሰጠው። እና ይህ ሰው በለጠ አላህ ዘንድ አሉ። አንድ ብር የሰጠው 100 ሺህ ከሰጠው የበለጠበትን ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ነገሩ። እና በተለይ ደግሞ የእሱ ዘርፍ የኡስታዝ ሳዲቅ ሙሐመድ ወይም አቡ ሀይደር ድርጅት ያስፈልገዋል። አብረውት የእሱን ዘርፍ አይነት ፍላጎት ያላቸውም ሰዎች አንድ ላይ ሰብስበው የእሱን አይነት ሰዎች እንዲፈጥር ማገዝ ያስፈልጋል። እና ከዚህ አንጻር አሁን ይህን መልእክት እየሰማችሁ ያላችሁ የትም ቦታ ብትሆኑ፣ እስቲ እንደው መኪና ብለን ነው ስንጽፍ የነበረው ወንድሞች መኪና ብለው ነው የጀመሩት። እና መኪና ማሻላ፣ ቅድም እንዳልኳችሁ አሁን ይህን መልእክት እያደመጣችሁ ያላችሁ እስከ ነገ ሱብሂ ድረስ ይህን መልእክት የምትሰሙ ወንድሞች ባላችሁ በሞባይል ባንኪንግ ሊላህ ብላችሁ የእውነት ከነየታችሁ የመኪናውን ጉዳይ ነገ ሱብሂ እንጨርሰዋለን። ግፋ ቢል ዙሁር ድረስ እንጨርሰዋለን በአላህ ስብሃነ ወተዓላ ፈቃድ፣ እናንተም ድርሻችሁን ከተወጣችሁ ማለት ነው። ግን ያ ብቻ በቂ አይደለም። የሆነ ዳዕዋን ስራ የሚሰራበትን ሳምቲንግ ኤንጂኦ ነገር ድርጅት ነገር ተቋቁሞ አብረን አንዳንድ ነገሮች መስመር ውስጥ ማስገባት እንድንችል በየቦታው ሄዶም ዳዕዋ ማድረግ ብቻ ሳይሆን የተጀመሩ ሰውን የማፍራት ነገሮችን ማገዝ የምንችልበትን በሚለው ላይ እስቲ በያላችሁበት ተማከሩ፣ በያላችሁበት ኮንትሪቢዩት ለማድረግ ሞክሩ። እንሻአላ እናሳካዋለን የሚል ጽኑ እምነት አለኝ። ከአላህ በታች እያንዳንዳችሁ ኮንትሪቢዩት ማድረግ ከቻላችሁ ማለት ነው። ይህንኑ መልእክት ደግሞ በኦሮምኛም ለሚሰሙ ወንድሞቼ ለማስተላለፍ እሞክራለሁ። ሰላም አለይኩም ወረህመቱላሂ ወበረካቱሁ።